አዋላጅቱ ቁጭ ብላ ተጠብቃለች። መጀመሪያ መጥቶ ጁርባሳየው ልጅ ላይ ምልክት ተደርጎበታል። ታይቶ ስለተመለሰ እሱ ነው መጀመሪያ የሚመጣው ብላ ተስፋ አድርጋ ተጠብቃለች። ሰዓቱ በደረሰ ጊዜ ቀይ ክር እጁ ላይ ታሰረበት ልጅ ወዷላ ሄዶ ምንም አይነት ምልክት ያልተደረገበት በማንም ዘንድ ቦታ ያላገኘ ልጅ ከፊት ሆኖ ቦታውን ያዘ። ሰብሮ ወጣ። አወጣቱ በስራት አይደለም። አጠገብ ያለውን ሰው ነካርከውና በአዲሱ አመት 2016 እምወጣው በተጠበቁ ልክ ሳይሆን በሌላ ክብር ነው፣ በሌላ ኃይል ነው፣ በሌላ ሞገስ ነው፣ በሌላ አኖይንቲንግ፣ በሌላ ክብር። አረ ይሁንላችሁ። የሰዎችን ግምት ሰብሮ የሚወጣ ሰው ይታየኛል። ከቤተሰብ የተሰጠውን ግምት፣ ከጓደኞች የተሰጠውን ግምት፣ አንተ ራስህ የሰጠውን ግምት ሰብረህ ትወጣለህ።